የታላቁን የሮመዳን የጾም ወቅትን ምክንያት በማድረግ ዛሬ ጠቅላይ ሚኒስትር አብይ አህመድ የሮመዳን ኢፍጣር የራት ግብዣ በብሔራዊ ቤተ መንግስት እየተካሄደ ይገኛል። አዎ ስነ ስርዓቱን የተከታተለው ባልደረባችን ሳሙኤል ሃጎስ ደግሞ መረጃ ሊያካፍለን በቀጥታ መስመራችን ላይ ተገኝቷል። ሳሙኤል እንዴት አምሽታል? መረጃዎችን ጠቅላላ አድርገህ ማድረስ ትችላለህ? አመሰግናለሁ። እንደምን አምሽታችኋል? ቀደም ሲል እንደተነሳው ዛሬ በቤተ መንግስት የግብር አዳራሽ ጠቅላይ ሚኒስትር አብይ አህመድ በተገኙበት የተለያዩ የእስልምና እምነት ተከታዮች የኢፍጣር ስነ ስርዓትን አከናውነዋል። ይህ ወር እንደሚታወቀው በእስልምና እምነት ተከታዮች ዘንድ ታላቁ የረመዳን ወር እንዲሁ በጾም የሚያልፍበት ወር እንደሆነ ይታወቃል። የእምነቱ አስተምህሮም እንደሚያዘው የርህራሄ፣ የአብሮነት፣ የእዝነት እንዲሁም የአንድነት ወርም ተደርጎ የሚወሰድ ነው። ታላቅ መንፈሳዊ ወር እንደሆነም በእምነቱ አስተምህሮ እንዲሁ ይገለጻል። ይህንን በሚያሳይ መልኩ ዛሬ በቤተ መንግስት የግብር አዳራሽ ጠቅላይ ሚኒስትር አብይ አህመድ ከተለያዩ የእስልምና እምነት ተከታዮች ጋር በመሆን የኢፍጣር ስነ ስርዓትን አካሂደዋል ማለት ነው። በርከት ያሉ የእምነቱ ተከታዮች ዛሬ በቤተ መንግስት ተገኝተዋል። ቀደም ብለው ደግሞ በተለያዩ ሀገራዊ እንዲሁም እምነቱን በሚመለከቱ ጉዳዮች ዙሪያ ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ሲያደርጉም እንዲሁ ቆይተዋል። ዛሬም ይህንን ታላቁን ወር እንዲሁ በሚዘክር መልኩ ማለት ነው ያለፉትን ዓመታት ሲደረግ እንደቆየው ይህንን የታላቅ የረመዳን የጾም እለት የዛሬውን እለት ማለት ነው በኢፍጣር ስነ ስርዓት ከውኗል። የረመዳን ወር እንደሚታወቀው ቀደም ሲልም እንዳነሳሁት ታላቅ መንፈሳዊ ወር ተደርጎ ይወሰዳል። በእስልምና እምነት ተከታዮች ዘንድ የርህራሄ፣ የእዝነት፣ የአንድነት፣ የአብሮነት እነዚህ ኢትዮጵያዊ እሴቶችም ጭምር የሚጠናከሩበት ታላቅ መንፈሳዊ ወር እንደሆነ ነው የሚገለጸው። የዘካና የሰደቃም ወር ተደርጎ በእምነቱ ተከታዮች ዘንድ ያለው ለሌለው አካፍሎ በአብሮነት የሚያከብረው እንዲሁም የሚያሳልፈው የታላቅ የጾም ወር እንደሆነ ነው የሚታወቀው። ጠቅላይ ሚኒስትር አብይ አህመድም ያለፉትን ዓመታት ወደ ስልጣን ከመጡበት ጊዜ አንስቶ ማለት ነው እንደዚህ አይነት በዓላት በመጡ ቁጥር፣ የጾም ወራት በመጡ ቁጥር የአብሮነት የአንድነት መንፈስን የርህራሄና የእዝነት መንፈስን በሚያጠናክር መልኩ እንዲሁ ከእምነቱ ተከታዮች ዘንድ ከሌሎችም እምነት ተከታዮች ጋር እንደዚህ አይነት ዓመታዊ ክብረ በዓላትን እንዲሁም የጾም ወራትን በማስመልከት ከእምነቱ ተከታዮች ጋር ቆይታ ያደረጉባቸውን ጊዜያቶች ማንሳት እንችላለን። ይህንን በሚያጠናክር መልኩ ነው ዛሬም በቤተ መንግስት ከእስልምና እምነት ተከታዮች ጋር የኢፍጣር ስነስርዓትን ያከናወኑት። እንግዲህ ይህ የኢፍጣር ስነስርዓት ከተከናወነ በኋላም የተለያዩ የእምነቱ አባቶችን እንዲሁም የእምነቱ ተከታዮችንም ለማናገር ሞክረናል። ይህም በተለይም በጠቅላይ ሚኒስትሩ ከዓመት ዓመት እየተደረገ የሚገኘው ታላቅ የኢፍጣር ስነ ስርዓት እንዳስደሰታቸው ለዚህም ምስጋናቸውን ያቀረቡበትም ጭምር ነበር። እንደዚህ አይነት ኢትዮጵያዊነትን፣ አብሮነትን የሚያስተሳስሩ እሴቶቻችንን በሚገባ ጎልብተን ማስቀጠል ይገባናልም ሲሉ እንዲሁ መልእክታቸውን አስተላልፏል። ያናገርናቸውን ዝርዝር ያለ ጉዳይ በነገው የዜና እወጃችን ይዘን የምንመለስ ይሆናል። ነገር ግን በጠቅለል ባለመልኩ ዛሬ የነበረው በቤተ መንግስት የነበረው በግብር አዳራሽ የተካሄደው የኢፍጣር ስነስርዓት ግን ቀደም ሲል የተከታተላችሁትን ነው የሚመስለው። ሳሙኤል ሃጎስ ላደረስከን መረጃ እናመሰግናለን። መልካም ምሽት ይሁንልህ።